ከሁለቱ ስነ ፍጥረት አንደኛው እጽዋት ናት። ቀኖና ማለት ላጠፋው ለበደለው በደል ለሰራው ኃጢአት የሚሰጥ ማካካሻ ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን እሱን አስቀድሞ የተሰራ ነው። አንድ ሰው የኃጢአት ስሜት ሲሰማው ወደ ንስሐ አባቱ ሄዶ ከልቡ ያለው ነገር በሙሉ አንድም ሳያስቀር ሲናገር ይቀላል። ሁሉም በሽታ ቤተክርስቲያን ሄዶ ጸሎት ሲደረግበትና በጸበል ሲሆን በእድሜ ሲለካ ከ15 እስከ 24 የእድሜ ክልል ያሉ ሰዎች ራሳችን በማጥፋት የመጀመሪያውን ደረጃ ይዘው ይገኛሉ። ስለዚህ የዌስተርን የምንለው መንፈስ ያ መንፈስ ነው ያለው። ሌሎች እንዳይኖሩ ወይም ደግሞ ሌሎችን ባሪያ አድርጎ መግዛት ዛፍን እጽዋትን ወይም ዛፎችን ስንመለከት ከ22ቱ ስነ ፍጥረት አንደኛው እጽዋት ናቸው። የሰው ልጅ አርብ በስላሴ አርአያና ምሳሌ የተፈጠረው የሰው ልጅ ከመምጣቱ በፊት ለሰው አስፈላጊ ናቸው ተብሎ የተፈጠሩት ፍጥረታት መካከል አንደኛው እጽዋት ናቸው። የእጽዋት መኖር ለሰው ልጅ መኖር ዋስትና ነው። አዳም በገነት እንዲኖር ገነት አስቀድማ በተክል ተጌጣ ነበር። ለአዳም ውብ እንድትሆን አዳም ከእግዚአብሔር ቀጥሎ ንጉስ ነው። ንጉሰ ፍጥረት ነው አዳም። ለሱ ምች እንድትሆን ገነት በእጽዋት ያማረች ጌጠች ነበረ። ያቺ ገነት ከአዳም ከዛች ገነት ሲወጣ ለአዳም ምትክ የሆነችው ቤተክርስቲያን ናት። ቤተክርስቲያን ደግሞ በአጸዶች ምናለች ናት እንድትዋብ ይደረጋል። በዛች ቤተክርስቲያን ውስጥ አዳም እንደነበረ ሁሉ አሁንም በዛች ቤተክርስቲያን ውስጥ ክርስቶስ ማዕከላዊ ሆኖ አለ። ክርስቶስ ማዕከላዊ ሆኖ ሲኖር በክርስቶስ በኩል ደግሞ ስውራን ቅዱሳን፣ መላእክት ከሰማይ ከብሔራውያን ቅዱሳን ይመጣሉ። እዛች አውድ ላይ ማለት ነው። እኛ የማናያቸው ስውራን የሚያርፉት በዛች በአጸደ ቤተክርስቲያኗ ዙሪያ ነው። እነሱ ደግሞ ምን ይፈልጋሉ? ጸጥ ያለ ህይወት ይፈልጋሉ። ስለዚህ የቤተክርስቲያን አጥር በአጸድ የከበረ ግርማ ሞገስ ያለው የቀደመውን የአዳምን በገነት ውስጥ የነበረውን ህይወት የሚያስታውስ ነው። በገነት ውስጥ አዳም ሲኖር እጽዋትን እንስሳት ወደ አዳም ይመጡና ጌታዬ አልበህ ጠጣን አርሰህ ብላን ይሉት ነበረ። አሁንም በቤተክርስቲያን ውስጥ ደን ሲሆን ስውራን ቅዱሳን ሲኖሩ እዛ ውስጥ የሚኖሩ እንስሳት ለእነኛ ለስውራን ቅዱሳን አገልጋዮች ይሆናሉ። ለምሳሌ የአባታችን አቡነ ሳሙኤል አንበሳዎች እንዲያ እንደሚያገለግሏቸው ከቦታ ቦታ እንደሚንቀሳቀሱ ልክ እንደ ፈረስና እንደ በቅሎ እንደሚገለገሉባቸው የታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ ከግብጽ ወደ ኢትዮጵያ ሲመጡ በነብርና በአንበሳ ታጅበው እንደመጡ እሳቸው በሚኖርበት ገዳም ውስጥ የእሳቸውን ጸበለ እግር የእግራቸውን ትቢያ እየላሱ እንደሚቀመጡ። ስለዚህ አገዳም በሙሉ ለምን ይሆናል? ለእንስሳት መኖሪያ ይሆናል። እንስሳቱ ደግሞ ለነዛ ለስውር ቅዱሳኑ አገልጋይ ይሆናሉ ማለት ነው። እንግዲህ ከኢኮሎጂ በተጨማሪ ነው እንግዲህ በቤተክርስቲያን እይታ ነው። ኢኮሎጂ የሳይንስ ባለሙያዎች በኢኮሎጂ ባለሙያዎች ኢኮሎጂን ይተነትናሉ ያለውን ጠቀሜታ። እኛ ግን ከቤተክርስቲያኑ አንጻር ስናየው ይህን ነው የሚመስለው። የተሰወሩ ቅዱሳን በአጸደ ቤተክርስቲያኑ ይኖራሉ። እነዚያን አጸደ ቤተክርስቲያን የሚኖሩ ሰዎች ደግሞ የሚያገለግሉ እንስሳት አሉ። ከእነሱ ጋር አብለው በገነት አዳም በገነት በነበረበት አምሳል እነሱ በዚህ ቤተክርስቲያን እንዲኖሩ አስችላል ማለት ነው። በስነ እጽዋት ያጠኑ ሞራን ሞር የገለጸ የተሻለ ሊገልጹት ይችላሉ። ነገር ግን ለኖህ እግዚአብሔር የገለጻቸው እጽዋቶች አሉ መድኃኒት የሆኑ ዘንድ 666 ካልተሳሳትን ቁጥራቸው ላይ 666 ያክሉ የዛፍ አይነቶች የእጽዋት አይነቶችን ለመድኃኒትነት እግዚአብሔር ለኖህ ገልጾለታል። እሱ ደግሞ ሲወርድ ሲጓረድ በኢትዮጵያውያን ጠበብቶች እጅ ይገኛል። ያ ማለት በቤተ ክርስቲያን ውስጥ ያሉ እጽዋት ሁሉንም አይነት የእጽዋት አይነት ይገኝባቸዋል በአብዛኛው። እና ለእጽዋት ለመድኃኒትነት እንደሚጠቀሙ ያው የታሪክ እንትኖች ያሳዩናል። የሰው ልጅ ስነ ባህሪ ስናይ አምላኩን የሚፈልግ ረቂቅ ነፍስ ያላቸው ነው። ከረቂቁ ዓለም ጋር ይገናኛል።
ዓለም ያልተረዳው ግን እቺ ቤተክርስቲያን ከእግዚአብሔር ጋር በመኖራቸው ኢትዮጵያ ከእግዚአብሔር ጋር በመኖራ የምታውቀው አሁን ሌላው ዓለማት ይሄኛውንስ ረቂቁን ዓለም አያውቅም። የኢትዮጵያ ቤተክርስቲያን ግን የሰው ልጅ የተፈጠረ ብላ የምታውቀው ከሶስት ረቂቅ የነፍስ ባህሪያትና ከአራት የግዙፍ የስጋ ባህሪያት ነው የሰው ልጅ እንደተፈጠረ የምታውቀው እና የምታምነው ማለት ነው። ስለዚህ ለረቂቁ መንፈስ ለሚባለው ሐሳብ የስጋ የነፍስ ሐኪሞች አሏት። የሰው ልጅ የሚጨነቀው የሚጠበበው ተስፋ የሚቆርጠው በረቂቅ ስሜቱ ነው። ያኔ ረቂቅ ስሜት የምታክምበት ሐኪሞቿ የአበነፍስ ስርዓተ ሲስተም ነው። አንድ ሰው እንግዲህ በዘመናዊ ሳይንስ እንመለከት በጨነቀው ጊዜ ወደ ሳይካትሪስት ይሄዳል አይደል? ወደ ሳይካትሪስት ሄዶ ሳይካትሪስት ኦፕኖ እንዲናገር እንዲያለቅስ በእንባ እንዲወጣለት ይደረጋል አይደል? ያ ማለት ከውስጡ ያለው ነገር እንዲወጣለት ነው። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ግን እሱን አስቀድሞ የተሰራ ነው። አንድ ሰው የኃጢአት ስሜት ሲሰማው ወደ ንስሐ አባቱ ሄዶ ከልቡ ያለው ነገር በሙሉ አንድም ሳያስቀር ሲናገር ይቀለዋል። ከዛ ካህኑ በተሰጠው ስልጣነ ክህነት መሰረት ቅጣት ይሰጠዋል አይደል? ያ ቅጣት ሲቀጣ ሲፈጽመው ነፃ እንደሆነ ሰው በራሱ ፊል ያደርጋል። ስሜቱን ነፃነት ስሜት ይሰማዋል። ያን ቅጣት ከጨረሰ በኋላ ጸሎተ ፍታት የሚባላል እሱን ደግሞ እግዚአብሔር ይፍታ ሲል ንጹህ ይሆናል። ያ ሰው ወደ ነበረበት ጤንነት ማንነቱ ይመለሳል ማለት ነው። ቀኖና ማለት ላጠፋው ለበደለው በደል ለሰራው ኃጢአት የሚሰጥ ማካካሻ ማለት ነው። እና እሱን ሲጨርስ ነፃ ይሆናል። ነገር ግን በሌላው ዓለም ስትሄድ ግን እንደ አይነት ስርዓት የለም። እንግዲህ በድርሳነ ሚካኤል ተመዝግቦ እንደምናገኘው በዓለም ላይ ያሉ በሽታዎች በሙሉ ከወደቁት መንፈስ የሚቀዳ ነው። የዛን ጊዜ በዓለም መላእክት ጊዜ በነበረው ክደት ዲያብሎስ ወይም ሳጥናኤል ከአእምሮ ሰሌዳ ከልቡ ጓዳ አፍልቆ እኔ ፈጠርኋችሁ ባለበት ሰዓት ጦርነት ነበረ። ከመላእክት በመላእክት ሽብር ነበረ። ሐሰት ካፍልቆ ሲናገር እግዚአብሔር ፍርዱ ሰጠና አዋንተ ፈጣሪያችን ያሉት ወደ እንጦርጦስ ወረዱ። አይ ነው ወይስ አይደለም ያሉት በአየርና በምድር ሆነው በአየር ላይ ያሉትን ይሄ ሰውን አረፋ ያስደፈቁ የሚጥሉት ሲሆኑ በምድር ላይ ደግሞ ሳል ጉንፋን በምድር ላይ ያለው በሽታ በሙሉ የወደቁት መልአክ ከዚያ የመጣ ነው ይላል ድርሳነ ሚካኤል ላይ የጥር ድርሳነ ሚካኤል ስናነብ ማለት ነው። እንደዚያም ስለሆነ ይህንን የሚያረጋግጥልን ምንድን ነው? ሁሉም በሽታ ቤተክርስቲያን ሄዶ ጸሎት ሲደረግበትና በጸበል ሲሆን ይድናል። ይህንን የሚያረጋግጥልን እሱ ነው። የትኛውም በሽታ ዓለምን ያስቸገረው ኤችአይቪ ሄዲ በጸበል ይድናል። ዓለምን ጠበብቶች ሳይንሶችን ያስቸገረው የካንሰር በሽታ በጸበል ይድናል። ይህ ፕሩ የሚያስረዳልን ምንድን ነው? ሁሉም በሽታዎች መጽሐፍ የድርሳነ ሚካኤል እንደተመዘገበው የሚያሳይ የሚያስረዳ ምንድን ነው? ሁሉም በሽታዎች መንፈስ የወደቁት መንፈስ እንደሆኑ ያስረዳል። እና ዓለም ይህኛውን ግን ሚስ ስላደረገው ስላላወቀው ረጭቁን ዓለም ስላላወቀው ፈውሱ የት ላይ እንዳለ አያውቅም። ስለዚህ ሁልጊዜ በሰዎች አሳሰብ ላይ የቆመ የሳይካትሪሽ ወይ ምክር አገልግሎት ላይ ዲፔንድ ያደርጋል ማለት ነው። የኢትዮጵያን ኦርቶዶክስ ተዋህዶ ቤተክርስቲያን ስትመለከት ሙሉ የሰው ልጅ ከተፈጠረበት እስከ ዕለተ ሞቱ ድረስ ሙሉ ፓኬጅ አላት። የስጋ ደዌ እንዳይገጥመው፣ የነፍስ ደዌ እንዳይገጥመው፣ በሰርጉ ጊዜ ምን ማድረግ እንዳለበት፣ በሞቱ ጊዜ ምን ማድረግ ነው፣ ሁሉም እንትኖች ስርዓቶች አሏት። አሁን በዘመኑ ስንመለከተው ሰውን በጣም እያጠቃ ያለው በሽታ ይሄ ዲፕሬሽን የሚባለው ነው አይደል? ዲፕሬሽን የሚባለው በሽታ ነው፣ ወይም ሰውን ራሱ እንዲያጠፋ የሚያደርገው ማለት ነው። ቀጥሎ ስኳር የሚባል ነው፣ ደም ግፊት የሚባሉ በሽታዎች ናቸው። ጭንቀት ማለት ነው። እንዳነኝ በሽታዎች ስትመለከታቸው ከምን ለእነዚህ መፍትሄ ተብለው ሐኪሞቻችን የሚያዙት ምንድን ነው? ስፖርት ስራ፣ ተንቀሳቀስ፣ ወክ አድርግ፣
ለዚህ ያክሳክ አተብላ ምግብ ቀንስ ይሄን ምግብ ቀንስ ይላል። ይሄንን አስቀድመ ስንመረ በቤተክርስቲያን ስርዓት ውስጥ ግን በጣም በሚገርም ሁኔታ እናገኘዋለን። የጾም ስርዓት አለ። ሰው መቼ መመገብ እንዳለበት፣ ምን መመገብ እንዳለበት ከነብስ ተቀመተው ባሻገር ለስጋው የተስተካከለ ቁመና እንዲኖረው ያደርጋል። በጸሎት ውስጥ ስግደት አለው። ስግደት አለው። ያ ስግደት የሚባለው ነገር ምንድነው? አሁን ስፖርት ስራ የሚባለው ነገር ማለት ነው። በእያንዳንዱ ጸሎት ውስጥ አስተብርኮ ስግደት አለው። በእያንዳንዱ ስርዓት ውስጥ ጾም ጸሎት አለ። እነኚህ በሙሉ ማለት ያንተን ሰውነት የሚያስተካክሉ ናቸው። ሜታቦሊክ የሚባለው ፊዚዮሎጂካል ሜታቦሊክ የሚባለው አለ አይደል? ውስጥ ላይ ያለውን ስርዓት የሚያስተካክሉ ናቸው። እና ሰው አፈር ነው አይደል? ሰው ካፈር የተፈጠረ አፈር ነው። አፈር ከበዛበት ውሃ ምን ያረጋል? ይቀጥናል አይደል? መቆም አይችልም። ፀሐይ ከበዛበትም አፈር ይከስላል መሬት። የሰው ልጅም ልክ እንደዛ ነው። ምግብ ከበዛበት ውሃ ከበዛበት ልክ እንደዛ መቆም አይችልም። ነገር ግን በጣም ምግብ ካጣ ደግሞ ይደርቃል። ስለዚህ በተመጣጥኖ እንዲኖር ልክ እንደ መሬት አሁን መሬት የሁለት ወር የክረምት ሶስት ወር ለምሳሌ ከሰኔ ጀምሮ እስከ መስከረም ያለው ክረምት ሌላው 9 ወር በጋ አላት። ተመጣጥና ጸንታ እንድትኖር የሚያደርጋት ነው። ሙሉ በጋ ቢሆን ይደርቃል። ሙሉ ክረምት ቢሆን ደግሞ ለሰው ልጅ ለፍጥረት መኖሪያ መሆን አትችልም። የሰው ልጅም ልክ እንደዛ ሁሉ በጣም ምግብ ሲያበዛም ለበሽታዎች ሶኳሜ ከላ ይበቅሉበታል። ምግብ ሲያጣም ደግሞ ይደርቃል። ስለዚህ ቤተክርስቲያን የሰራችው የተወሰኑ ሰዓቶችን በጾም እንዲያሳልፍ የተወሰኑት ደግሞ እንዲሰግድ እንዲጸልይ ሲጸልይ ከረቂቁ መለኮታዊ ኃይል ጋር እንዲገናኝ ሲጾም ሲጸልይ ማለት ነው። ሲሰግድ ደግሞ አካሉ እንዲስተካከልለት ነው። ሲጾምም የሰውነት መጧት የተመገበው ምግብ አልቆ ተፈጭቶ አልቆ አዲስ ይተካ እንዲስማማለት ነው። ስለዚህ በጣም በሚገርም ሁኔታ ተሰራ ነው ይስራት ማለት ነው። በቤተክርስቲያን ሃይማኖት ውስጥ የሚኖር ሰው ከልደቱ እስከ ሞቱ ድረስ ቅድም እንዳልኩት ያለ ምንም ችግር እንዲኖር ሃይማኖት ስርዓቱ የተሰራ በዛ መንገድ የተሰራ ነው። የነፍስ ደዌ ሲያጋጥመው ቅድም እንዳልነው በንስሐ ከገባ በኋላ በስጋው ደሙ የስጋ በሽታው ደሙ ጸሎተ ቀንዲል አለ። ካህናት ጠርተው በጸሎተ ቀንዲል ጸልዩ ሲቀቡት ከስጋ ደዌ ይፈወሳል። አንድ ጥናት ያየው ነበር እዚ ከሰው ከሳይኮሎጂ ጋር ተያይዞ በተክርሳይት ሁሉ ጊዜ ትችት ያደርሳሉ። አንዳንድ ጊዜ ሳታውቅ ስትቀር ያስከውን ወርቅ ታራክሳለህና ምንድነው እነ ችግር አለ ብዬ ለመዳሰስ እየሞከሩ ነበርና ያገኘሁት አንድ ጥናት ምን ይላል ከ1999 በአሜሪካ ነው። ከ1999 እስከ 2017 ድረስ 33% ራስን የማጥፋት አዝማሚያ በአሜሪካ ታይቷል። 33% ደርሷል ማለት ነው። ካላት የሀገሪቱ ፖፑሌሽን 33%ቱ ራስን የማጥፋት ኢንክሪዝ አድርጓል በዚህ እንትን ማለት ነው። በአሜሪካ ይህን ራስን የማጥፋት በሽታ ከ10ኛ ደረጃ ነው። በገዳይነቱ 10ኛ ደረጃ ነው። ከመቶ ሺህ ሰዎች 14ቱ ራሱን ያጠፋል። በአሜሪካ በዚህ እንትን ማለት መሰረት ማለት ነው። በ2017 ዓመተ ምህረት ብቻ 47000 ሰው ራሱን አጥፍቷል። ይህንን ጨምቆ ያጥናት እንደሚያመለክተው በ11 ደቂቃ ውስጥ አንድ ሰው ራሱን ያጠፋል በአሜሪካን ሀገር ውስጥ ማለት ነው። በዓለም አቀፍ በሲዲሲ ሪፖርት መሰረት ደግሞ 2017 ላይ ወጣንት ነው 10.6 ሚሊዮን ራሳቸውን ለማጥፋት ሐሳብ ያላቸው ሰዎች ናቸው። ራሳቸውን ለማጥፋት ማለት ነው። 3.2 ሚሊዮን ራሳቸውን ለማጥፋት ፕላን ያደረጉ ያቅድ የነደፉ ያዘጋጁ ማለት ነው። በጣም የሚገርም ነው። 1.4 ሚሊዮን ራሳቸውን ለማጥፋት ሙከራ ያደረጉ የሚጨንቅ ነው ማለት ነው አይደል? ቁጥር ስናየው ይሄ የሚፈጸመው 2017 ጥናት ነው ምነግራው። በዓለም አቀፍ ወርልድ ሄልዝ ኦርጋናይዜሽን ሪፖርት ደግሞ በየአመቱ 800000 ሰዎች ራሳቸውን ያጠፋሉ በአለም ደረጃ።
800 ሺህ ሰዎች ማለት ነው። ይህ ማለት በ40 ሰከንድ አንድ ሰው ራሱን ያጠፋል ማለት ነው። በ40 ሰከንድ ራሱን ያጠፋል። በይሄ ራስን የማጥፋት በእድሜ ሲለካ ከ15 እስከ 24 የእድሜ ክልል ያሉ ሰዎች ራሳችን በማጥፋት የመጀመሪያውን ደረጃ ይዘው ይገኛሉ። በገዳይነት ሁለተኛ ነው ማለት ነው። ባለም ወርልድ ሄልዝ ኦርጋናይዜሽን ጥናት ሪፖርት መሰረት ማለት እና ይሄ የሚያሳይ ዓለም ያላወቀው አንድ ትልቅ ምስጢር ቅድም ያልነው አለ። ይሄ ረቂቅ ዓለም የምንለውኛ ማለት ነው። በኢትዮጵያ የሚታወቀው ረቂቅ ዓለም የሚባለው እሱን ዓለም አላወቀው። ሰዎች ያኛው እንደሚፈልጉ የሚረዳቸው ሰው የለም ማለት ነው። ይህን ቁጥር ወደ ኢትዮጵያ አስተመጠው ግን በጣም ከዚህ ግባ የማይባል ኢንሲግኒፊካንት ሆኖ ታገኘዋለህ። ራሱን አጠፍቷል የምትለው ሰው በአመት በሁለት አመት ልሰማ አንድ እንኳን ልሰማ ብትችል ነው እንጂ እዚያ ውጭ አታገኝ። ያውም አሁን ይሄ የምዕራባዊነት ስፕሪት ከተጋባ በኋላ የመጣ ጉዳይ ነው እንጂ ራስ ማጥፋት በኢትዮጵያ ውስጥ ራሱን ያጠፋ ሰውን ፍታት የለውም። ጸሎት ፍታት አይደረግለትም። ምንጻ እግዚአብሔር ስላጠፋ ተብሎ ስለሚታሰብ እና ይሄ የቤተክርስቲያኑ አስተዋጽኦ እጅግ በጣም ከምትገልጸው በላይ የማህበረሰቡን ጤና ጥበቃ ሰርታ ያዘችበት መንገድ እጅግ በጣም ከምትጠብቀው በላይ ግዙፍ ነው። ስለዚህ አንዳ በነፍስ እንደ እንት ስትመለከተው እንዳሉን የሐኪሞች ብዛት በጣም ትንሽ ናቸው አይደል? የነርሶቻችን ብዛት ሌሎችንም ስትመለከታቸው እዚህ ግባ የማይባል ነገር ነው ቁጥራችን አይደል? ካለው የፖፑሌሽን ከመቶ 10 ሚሊዮን በላይ ደርሰናል አይደል? ከዚህ ቁጥር አንጻር ስትገብር እዚህም የምታደርሰው የምትለው አይደለም። ነገር ግን ህዝቡን ማን ነው የያዘው? ለስታስብ ግን የኢትዮጵያ ኦርቶዶክስ ቤተክርስቲያናት የመንፈስ ጭንቀቱን በንስሐ አባት በኩል እንዲያቀል፣ የስጋ ደዌውን በመንፈስ በጸበል እንዲድን፣ እምነቷን ተቀብቶ ተሻሽቶ እንዲድን፣ ጸበሏን ጠጥቶ እንዲፈወስ ሙሉን። አሁን ገዳማት ብትሄድ በጣም በርካታ ምዕመናን ታገኛለህ። ሐኪም ቤት ከመታገኘው ይልቅ ገዳማት መታገኘው ጸበል ቦታ መታገኘው ይበዛል። ሰውም ያለው አታችመንት አሚን ግንኙነት እግዚአብሔር ያድነኛል የሚለው ነው። ከዶክተሩ ካለው እምነት ይልቅ በእግዚአብሔር መታመን በቤተ መቅደሱ ባለው እምነት ጸበል መታመን በጣም ይበዛል። በዚህ ምክንያት አሁን ያለው ዓለም ላይ የሚታየው ይሄ የጭንቀት መንፈስ የሚባለው ራስን የማጥፋት መንፈስ የሚባለው ኢትዮጵያ ውስጥ ብዙ ጎልቶ ማታየው ለዛ ነው። ይሄ ትልቁ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ አስተዋጽኦ ነው። እኔ ማስተላለፍ የምፈልገው ለኢትዮጵያውያን ስኮላር ነው። እንግዲህ ቅድም እንዳለው ኢትዮጵያን እውነት አስነለካ አንድ ስታቲክ የሆነ እውነት ነው ያላት፣ ቋሚ እውነት ነው ያላት። እሱማ ነው እግዚአብሔር ነው ነው። ይህን ይዛ ለዘመናት መታለች። ነገር ግን የሰው ሐሳብ በፍልስፍና የሚመሩ ዓለማት ሁሉ ግዜም ወደ ኢትዮጵያ እንትን ይቀጣታችን ይቀስራሉ። በተለይ በ16 ክፍለ ዘመን ጀምሮ ከአናጺ ገላዶስ ጀምሮ ሁሉ ግዜ ኢትዮጵያ በቀኝ በአይን በክፋይን ያዋታል። እና ከዛን ግዜ ጀምሮ ነጮቹ ወይም ደግሞ ይሄ ኢቪል ስፕሪት የተዋሃዳቸው ናቸው። እኔ እንደዛ ነው የምጠራቸው። ኢቪል ስፕሪት ነው መጥፎ መንፈስ የምንለው ማለት ነው። ሰውን እንዳይኖር ማድረግ አይደል? ሰውን እንዳይኖር ማድረግ፣ ሰውን ቀኝ መግዛት፣ ሰውን ባሪያ ማድረግ፣ ሰውን አጥፍቶ ለራስ ማድረግ፣ ይሄ ዲያብሎሳዊነት ባህሪ ነው። ሳጥናኤል የመጀመሪያ በዓለመ መላእክት ወደ ምድር ብርሃንን ሳይመለከት ባደረው ጨለማ ተጠቅሎ እንጦርጦ ሲያደረገው የመጀመሪያው ነገር ይሄ ነው፣ እኔ ማለት ነው። ስለዚህ የዌስተርን የምንለው መንፈስ ያ መንፈስ ነው ያለው፣ ሌሎች እንዳይኖሩ ወይም ደግሞ ሌሎችን ባሪያ አድርጎ መግዛት እና ከዚህ እሳቢያቸው የፈለቀ እሳቢ አላቸው። ከዚህ እሳቢ የፈለቀ ጉዳይ አላቸው። እሱ ምንድን ነው? ዓለምን በሙሉ ጠቅሎ ምን ማድረግ? ባሪያ ማድረግ ማለት ነው። እና በነፃ የኖረች ሀገር ኢትዮጵያ እንዳለች ያው ቅድም በእንትራችን ተነጋግረናል። ከዛን ጊዜ ጀምሮ በሶስት ፌዝ ወደ ኢትዮጵያ መጥተዋል። የመጀመሪያው ፌዝ ማለት ሀገርን በአሰሳ ያዙበት ነበር። ሀገርን በአሰሳ ማለት ሀገርን ያወቁበት፣ ጂኦግራፊክ ሎኬሽን ኢትዮጵያን ያወቁበት፣ ያላትን ሀብት የት ቦታ እንዳላወቁበት፣
ነገር ጉዳይ ነው እሱ። የትኛው ጎሳ የትኛው ይኖራል? ያንዳንዱ በሙሉ ኢትዮጵያን ያጠኑበት ሀብቷን፣ የማዕድን ሀብቷን፣ የጸዋት፣ የእንስሳት፣ የመልካም ምድሯን አቀማመጥ ያጠኑበት ነው ይሄኛው። ከዛ በሁለተኛው ፌዝ ሲመጡ ታሪክ እንጻፍ፣ ነገስታቱን እናማክር እያሉ የመጡበት ሂደት ነው ይሄኛው። የዛን ጊዜ ሲመጡ ነገሮችን ሚስ እያደረጉ ታሪክ እንጻፍ ብሎ ሲመጡ ቅድም እንዳልኩ ኢትዮጵያን እግዚአብሔርን ያመልኩ ስለነበረ ማንኛውም እንግዳ ደግሞ በኢትዮጵያ የተከበረ ስለሆነ ይታመናል። ከእንግዳዎች ጋር እግዚአብሔር መጣ ተብሎ ስለሚታመን ያምኗቸዋል ነጮቹ። እነሱ ግን የሚሰሩት ዲያብሎስ አይነት ስራ ነበረ። ታሪኮችን መበረዝ፣ ማጥፋት፣ መተካት ስራዎችን ሰሩ። በሁለተኛው ፌዝ ነው ይሄኛው። ከዛ እነኚህን ዶክመንት አድርገው በላይብራሪዎቻቸው ማስቀመጥ፣ ላይብራሪዎቻቸው ያስቀምጣሉ ይህን ዶክመንት አድርገው ማለት ነው። ሶስተኛው ፌዝ ኢትዮጵያውያንን ስኮላር መስጠት ነው። ስኮላርን መስጠት ኢትዮጵያውያንን እና ኢትዮጵያን ስኮላር ዶ ሲያጠኑ የሚያጠኑት ያ ሚስ የተደረገ አሚን የተበላሸ የተበረዘ የተከለሰ ዶክመንት ወይም የታሪክ አካል ነው የሚያገኙት። ስለዚህ በአብዛኛው አሁን ከውጭ ተምረው የሚመጡ የታሪክ ባለሙያዎች ሪፈረንስ የሚያገኙቸው እነዛን ነው። ከዛ እሱ ምን ይዞ መጣ? አሁን እንዳንግባባ የተደረጉ እንትኖች እነዛ ናቸው። አንደኛው ከአንደኛው ጋር እንዳይስማማ ኢትዮጵያ የቀደመ ባህሏን ወይም ደግሞ ተፈጥሮ ማንነቷን እንድትቀይር ያደረጉበት ምክንያት ይሄ ነው። ከዛ አራተኛው የዓለምንም ደም መፍሰስ ዓለምን ኮሎናይዝድ ማድረግ ነው። ስለዚህ አውሮፓን አሜሪካን የቃል ኪዳኗ ምድር አድርጎ ማሳየት፣ ዩኤን ኦፊስ የሚባለውን መክፈት፣ ዓለምን ቀኝ ገዝቶ የሚደበድሩት ዱላ ነው እሱ። ዩኤን ኦፊስ ማለት ለዌስተርን የሚሰራ ኦርጋናይዜሽን ነው። በትምህርት ፖሊሲ፣ ዩኒስኮ፣ ባህል፣ ምን በሙሉ። ስለዚህ ውሸቱን ትንሹን እውነት ትልቁን እውነት ትንሽ የሚያደርጉ ትልቁን ውሸት ደግሞ እውነት አድርገው የሚያሳዩ ሚዲያዎች፣ ዓለም አቀፍ ሚዲያዎች አሏቸው። ኢሉዥን የሚፈጥሩ የሰውን አእምሮ ደግሞ የሚሰልቡ የፊልም ኢንዱስትሪዎች አሏቸው። እነ ሆሊውድን የመሰለ ውሸቱን እውነት አድርጎ የሚያቀርብ በእነዚህ አማካኝነት የቃል ኪዳኗ ምድር አድርጎ ዌስተርን ማሳየት። ከዛ በተጨማሪ ከዌስተርን በትንሽ ዶላር የአገሪቱን ሪሶርስ በሙሉ ማማጠጥ። ሁልጊዜም ኢትዮጵያውያን ወይም ደግሞ ዓለም ወደዛ ፊቱን እንዲያተኩር ማድረግ፣ የቀደመውን የኢትዮጵያን ስልጣኔ እንዲዋጋ አድርገውታል። ስለዚህ ይህንን እንደገና ቁጭ ብለን መከለስ ይኖርብናል፣ ማሰብ ይኖርብናል። ሰው ሁልጊዜም የሚቆመው በራሱ ነገር ነው። በራሱ ነገር ካልቆመ መቼም ቢሆን ጅራት ነው እንጂ ራስ ሊሆን አይችልም። እና ለኢትዮጵያውያን ምሁራን ያለኝ መልእክት ኢትዮጵያን እንወቃት ነው። ኢትዮጵያን እንወቃት። እንደ ኢትዮጵያ አይነት ሀገር በዓለም የለም። ሁሉም የአየር ንብረት ያለባት፣ ሁሉም በተወሰኑ ሬንጆች መካከል የአየር ንብረት ሁሉም ያለባት፣ አየሯ ተስማሚ፣ ቆላው፣ በረሃው፣ ደጋው፣ ወይና ደጋው ያለባት፣ ውሃ በገፍ ያለባት፣ ሁሉም ነገር ያለባት ናት። የሰውን መልክ የምትመስል ሀገር ናት። ኢትዮጵያን መልካችን አፈር ነው ይመስል አይደለም? የአፈር መልክ ነው ዳማ። እና ኢትዮጵያን ብናውቃት የበለጠ ስናውቃት የምትገርመን ሀገር ትሆናለች። እና ከገባብን ባድ ስፕሪት ወይም ይሄ ክፉ መንፈስ ወጥተን አገራችን እንወቅ፣ የዛን ጊዜ የምንፈልጋትን ሀገር መፍጠር እንችላለን የሚል መልእክት አለኝ ለእነሱ፣ ለሊቃውንቱ ወይም ደግሞ ለኢትዮጵያን ስኮላርስ ማለት ነው። ሌላው ደግሞ የማስተላልፈው መልእክት ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መሪዎች ነው፣ የቤተ ክህነት መሪዎች ማለት ነው። እንግዲህ ቅድም ስናወራ እንደነበረው እንዲለያይ ተደርጓል። ቤተክርስቲያኒቱ ከሀገሪቱ ግዛተ መንግስት ጋር እንዲለያይ ተደርጓል። ያ ሲለያይ ደግሞ ይሄ ኋላ ቀር ተደርጎ አሁን ያለው ዘመናዊ ሀሳቤ ቤተክርስቲያኒቱ እንዲወጋት፣ ያን የክህነት ክብር እንዲቀንስ እና በህዝቡ ዘንድ ምንም እንዳልሆነ እንዲታይ ተደርጓል። እንደውም ቤተክርስቲያን ኋላ ቀር ነች። አዎ የኋላ ቀር አስተምሮ ደርግ
ሃይማኖት ማለት አደንዛዥ ጽ ነው ብሎ ገልጿታል በኮሙኒስታዊ አስተሳሰቡ ማለት ነው አይደል? ይሄው ያለው መንግስትም ተመሳሳይ ናቸው። በዛ የበቀሉ አንድ አይነት መርህ የሚከተሉ ጥን ነባሩን ኢትዮጵያዊ ነውቀት የሚዋጉ ናቸው። ስለዚህ የቤተ ክህነት ትልቁ ድርሻ አሁን 50%ቱን ያገሩት ክፍል ኦርቶዶክስ ነው። ይሄ ኦርቶዶክሳዊ ማህበረሰብ ባልሆነ የትምህርት ፖሊሲዎች ሲመራ፣ የጤና ፖሊሲዎች ሲከናወንበት፣ ከሃይማኖቱ አንጻር ተቃራኒ የሆነ ነገር ሲገለጽበት ዝም ብሎ መመልከት ትልቅ በደል ነው። ትልቅ ቤተክርስቲያን ትልቅ ቤተክርስቲያን የሚመደብ ትልቅ በደል ነው። ስለዚህ እነኚህን ነገር እንደገና ቁጭ ብሎ አስቦ እንደ አዲስ መስራት ያስፈልጋል። እና እንደዛ እንድናስብ ሊቃውንቶቿን ብንሰበስባቸው በውጭም በውስጥም የተበተኑ ሊቃውንቶቿን ሰብስበን በአዲስ መንፈስ በአዲስ ሐሳቤ እንደገና ቁጭ ብለን ካልሰራ ነው ከባድ። ስለዚህን መስራት አለብን ብዬ አስባለሁ።